هزب توكوش مكربيت بادرقو مدبنيا سبسابا يسلام منيسترو بن الفان دالم كمكربيت وابالات لك أرابو لاتشوت إياكيوش ملاشنا مابرارة ستو المكربيت وابالات بيتوبيا لوني ستاتشو قربامي ملكات يتلايوت إياكيوشنا كربو بامارانا بوروميا كليلوش بالو قجت زيغوش إياكفالوت بالو واغا مكنيات أبالاتو بتوكرتيانا سواتشوت إياكيوشنا باقراتين باونو ساعت إياتك هيدا يالون يرسبر ستورنات تكتلو بركات حزب لموت النال سكاية تدرجة نو كزيان زار مينستر مصري أبيتو من يتان نات الزبط اللو مثل أيو يتات قحيلوج إرك سلام ويجيت لولد كزي ما درجو يتوقل نجرجن يه يرك سلام بعد ما ساقاتو مكنيات أهونم مثل أيو يا جراتين كفلوج شجرو يكات تلامونون لازم باشين تلك قريطة هنو بتا سلازي يتكبرو يا سلام مينستر አሁንም ተስፋ ባለመቁረጥ ለሶስተኛ ጊዜ የሰላም ውይይቱና እርቁ ለማካሄድ ምን ታስባለህ? ሚኒስተሩ በአማራ ክልል በሰላም ለመፍጠርና ሰላም ለማስፈን ህዝቡ የተረጋጋ የሰላም ኑሮ እንዲቀጥል ሚኒስተሩ ምን እየሰራ እንደሆነ ማብራሪያ ብሰጥ። አሁን በአገሪቱ ያለው አጠቃላይ የሰላም ሁኔታ የሰላም ሚኒስተሩ በእናልፎ እንዳለም ከምክር ቤቱ አባላት ለቀረቡላቸው ጥያቄዎች ሰፊ ማብራሪያም ሰጥተዋል። በሀገሪቱ የሚከሰቱ ግጭቶችና ጦርነቶች በውይይትና በድርድር ለመፍታት የሚደረጉ ጥረቶች በቤንሻንጉል ጉምዝና በጋምቤላ ክልል ውጤት ማምጣታቸውን አንስተዋል። ታዲያ ጦርነትና ግጭት በኢትዮጵያ የትኛውንም ችግር እንደማይፈታ የመንግስት እምነት መሆኑን ሚኒስትሩ ተናግረዋል። በየትኛውም መንገድ በየትኛውም አካባቢ በየትኛውም አጀንዳ ምክንያት የሚቀሰቀስ ጦርነት የሚካሄድ ጦርነት ግጭት ህዝብን ይጎዳል ካልሆነ በስተቀር አገርን ወደ አለመረጋጋት ይወስድ ካልሆነ በስተቀር ዋጋ ያስከፍለን ካልሆነ በስተቀር የሀገሪቱን ችግር ይፈታል የሚል እምነት የለንም። ደግሞ አሁን ኢትዮጵያ ውስጥ ያሉ ችግሮች ከውይይትና ከድርድር በላይ የሆኑ አይደሉም። በድርድር በውይይት ሊፈቱ የሚችሉ ናቸው። ጦር የሚያማዝዙ አይደሉም። ጦር እንድንማዘዝም የሚያስገድድ ሁኔታ የለም። በህዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀ ሸኔ ቡድን ጋርም ሁለት ዙር የተደረገ ውይይትና ድርድር የሚፈለገውን ውጤት አለማምጣቱም ሚኒስትሩ አንስተዋል። የሆነና ተደራዳሪ አካላቱ ድርድሩ እንዲቀጥል ፍላጎት ስካላቸው ድረስ የሚቀጥል ስለመሆኑም ገልጸዋል። እስካሁን ባለው ውይይትና ድርድር የሚፈለገው ውጤት አልመጣም። በመንግስት በኩል ግን በማንኛውም ጊዜ ተደራዳሪዎች ፍላጎት ስካላቸው ድረስ ይሄ ውይይት መቀጠል አለበት። ይሄ ውይይት አሁንም ወደ መቋጫው እስከሚደርስ ድረስ መቀጠልና መሰራት ያለበት ነው የሚል እምነት አለ። ይሄ አሁን የነበይ ባለፈው የተካሄደው ስምምነት ያለው ውጤት ስለተጠናቀቀ ብቻ ሳይሆን ሁሉ ጊዜ የምንለው እዚህ ምክር ቤቱ የሚያቀው በየጊዜውም የሚባል የሚነገር ጉዳይ ነው። ስለዚህ ይሄ ውይይት ያሁን አልተሳካም ማለት ከዚህ በኋላ ድርድር አያስፈልግም ድርድር ተስፋ ተቆርጦ ተተቷል ማለት አይደለም። ስለዚህ ድርድሩ መቀጠል ይኖርበታል። የሚፈለገው ውጤት እስኪመጣ ድረስ ያለማቋረጥ በማንኛውም ጊዜ ብንደረድር ጥቅም እንጂ ጉዳት የለውም። በአማራ ክልል ያለው ግጭትና ጦርነትም በሰላማዊ ውይይትና ድርድር መቋጨት እንደሚኖርበትም የመንግስት አቋም ስለመሆኑ ሚኒስትሩ በእናልፎ እንዳለም አብራርተዋል። በአማራ ክልል ያለው ግጭትም በዚሁ መንገድ በሰላማዊ ድርድርና ውይይት መፈታት አለበት የሚል እምነት ነው ያለው። ጦር መማዘዙ ይዋጣልን መባባሉ ዜጎችን ለጉዳት ከመዳረግ ባለፈ ሌላ ውጤት ስለማያመጣ ሄዶ ልክ የሰመኑን ጦርነት በንግግር በውይይት ቁጭ ብለን እንደፈታ ነው። ነገም በአማራ ክልልም ይሁን በኦሮሚያም በሌሎችም ክልሎች ያሉ ግጭቶች በንግግርና በውይይት መቋጨታቸው የማይቀር ስለሆነ ወደዚህ ድርድርና ውይይት መተን ቁጭ ብለን ተነጋግረን ከዚህ በላይ ዋጋ ሳንከፍል ከዚህ በላይ መስዋዕትነት ሳንከፍል እንዲዚህ አይነት ጉዳዮች መቋጨት አለባቸው። በኢትዮጵያ ዘላቂ ሰላም ይሰፍን ዘንድ እያንዳንዱ ዜጋ የድርሻውን መወጣት እንደሚገባውም የሰላም ሚኒስትሩ በእናልፎ እንዳለም አሳስበዋል።